ቤተሰቦቼ ዛሬ እንድናወራበት የተዘጋጀውበት ርዕስ ምን መሰላችሁ? ብዙ ጊዜ ትዳር ውስጥ ከገባን በኋላ ከትዳር በፊት የተለያየ ህይወት ይኖረናል፣ ወንዶችም ሴቶችም። ያው እንዳለ መታደል ሆኖ ከባህላችንም ከእምነታችንም ውጪ በሆነ መንገድ አሁን ላይ እንደ ዘመናዊነትም ያየ ነው እንደ ስልጣኔም ያየ ነው። ያው ውጪዎቹ ደና ነገሩን ሳይሆን ብዙ የተበላሹና ከኛ ጋር የማይሄዱ ነገሮችን አምጥተው ስለጫኑብን ከዛ አንጻር ይሄ ያለፈ ህይወት ወይም ደግሞ ይሄ ከትዳር በፊት ከህጋዊ ግንኙነት በፊት አሁን ላይ ባሉ ትውልዶች ላይ አሁን ባሉ ወጣቶች ላይ አብዛኛውን ሰው ጋር እንደዚህ አይነት ግንኙነቶች ይኖራሉና ዛሬ ላወራበት ያሰብኩት ርዕስ ትዳር ውስጥ ስንገባ ወይ ትዳር ስንይዝ ከዛ ከትዳር በፊት የነበሩን ግንኙነቶች መወራት አለባቸው ወይ? ለትዳር አጋራችን ማሳወቅ አለብን ወይ? ካሳወቅንስ ምን አይነት ነገሮችን ነው ማሳወቅ ያለብን? በምን አይነት መንገድ ነው ማሳወቅ ያለብን? ያለው ጥቅም ምንድነው? ያለው ጉዳት ምንድነው የሚለውን አጠራ አድርጌ ማየት ፈልጌያለሁኝ። አንደኛ ላነሳው የምፈልገው ሐሳብ ያለፈ ህይወታችንን የግድ መናገር አለብን ማለት አይደለም። የዛሬን ህይወታችን ምረብሽ ነገር ካለ ከባለፈው ህይወታችን እዚህ ትዳር ውስጥ እዚህ ግንኙነት ውስጥ ከመግባታችን በፊት ወደ ትዳር ከመሄዳችን በፊት ስላለፈው ህይወታችን መንገር ተገቢ ይሆናል። ለምሳሌ አንድ ሴት ስታገባ ድንግል ካልሆነች ድንግል ነኝ ብላ ብታገባ ባሏን ከፍተኛ ችግር ሊፈጠር ይችላል። ከዛ በኋላ ትዳሩ የማይቀጥልበት እድሎች ሰፊ ሊሆኑ ይችላሉ። ያን ነገር በግልጽ መነጋገር ያው ባለፈው በነበራት ህይወት የተከሰተ ነገር ስለሆነ ያለፈው ህይወት የምትናገርበት ግዴታ ውስጥ ትገባለች ማለት ነው። ሌላ ደግሞ አግብታ ከነበረ አግብተን ፈተን አይ እኔ አግብቻ አላቅም ወይም አላገባሁም ብለን ትዳር ውስጥ ከገባን ጋብቻ ማለት የአደባባይ ሁሉም ሰው የሚያውቀው ነገር ነው እና ባልሽ የደረሰበት ጊዜ ወይም ሚስትህ የደረሰችበት ጊዜ ይሄን ቤት ይሄን ትዳር አደጋ ውስጥ ልንጥለው እንችላለን። ከዛም ትዳር ደግሞ ልጆችም አፍርተን ሊሆን ይችላል። ከዚህ ትዳር በፊት ልጆችም ኖረውን ይችላል እና እንደዚህ አይነት ከባድ ነገሮችን ከባባድ የሆኑ ነገሮችን የዛሬን ህይወት ሊያበላሹ የዛሬን ህይወት ሊረብሹ የሚችሉትን ነገሮች መደበቅ አለባቸው እያልኩኝ አይደለም። እንደሚያጫወተኝ ልጨምርላችሁ። ሚስቴን ሳገኛት በኪር ነሽ ወይ ወይም ድንግል ነሽ ወይ ብዬ ጠየኳትኝ አለ። አይ አይደለሁም ስትለኝ በምን መንገድ አጣሽው ሲላት፣ በአንድ አጋጣሚ አንድ ነገር ዲቴል ላወራ አልፈልግም፣ የሆነ አጋጣሚ ተከሰተ፣ በዛ አጋጣሚ ያ ነገር ሊከሰት ችሏል ብላ ነገረችው። ይህን መንገሯ ኖርማል ነው፣ ግን በጣም እዚህ ጋር እሷ የተሳሳተችውን አንድ ነገር ልንገራችሁ። ከዛ በኋላ ድንግልና ከሄደ በኋላ በሚቀጥሉት ቀናቶች ግንኙነት ካልተደረገ ህመም አለው ያማል ስለተባልኩኝ በሚቀጥሉትም ቀኖች ግንኙነት አደረግኩኝ የሚል ነገር አወራች ማለት ነው። በወቅቱ ያ ሰው አገባት። ያው አንዳንዴ ስትወዱ የሆነን ሰው ማጣት ሳትፈልጉ አሁን የምናየው ነገር ብዙም ማያሳሳ ችግር የለውም የምንልባቸው ሁኔታዎች ይፈጠራሉ። ይህ ሰውዬ ግን ከዚህ ሴት ሶስት ልጆች ነው አራት ልጆች ከወለደ በኋላ ቤት ውስጥ የተወሰነ ግጭቶች የተወሰኑ አለመግባባቶች ሲፈጠሩ ብልጭ ይልበት ጀመር። አንቺ እኮ ዚናን እኮ እንደ ቀልድ ያየሽ ሰው ነሽ፣ አንቺ እኮ እንደዚህ ብለሽ እኮ በእንደዚህ አይነት መንገድ እኮ ከሰዎች ጋር እንትን ያልሽ ሰው ነሽ የተኛሽ ሰው ነሽ እያለ መጠራጠር እሷን በቃ በሚያዩ ነገር ሁሉ ያ ነገር ፊቴ ላይ እየመጣ በጣም ይረብሸኝ ጀመር። በጣም ልቋቋም የማልችለው መረበሽ ውስጥ ገባሁኛል። ይሄ ነገር የተፈጠረው እንግዲህ አስቡት ከሶስት ልጆች በኋላ ነው፣ ከሰባት ከስምንት ከአስር ዓመት በኋላ ማለት ነው። በዚህ ምክንያት ብቻ ያቺን ሴት ሊፈታት ችሏል። አሁን ወደ ፖይንቱ እየመጣሁኝ ነው። ያለፈ ህይወት እንዳለን ልንናገር የሚገቡን አስገዳጅ ነገሮች ሊኖሩ ይችላሉ፣ ቅድም ያልኳቸው አይነት ምክንያቶች። ነገር ግን ስላለፈው ባላችን ምን ያህል እንደምናፈቅረው ምን ያህል እንደምንወደው ከእሱ ጋር ስላደረግነው ነገር ከእሱ ጋር ስለሄድንበት ቦታ ከእሷ ጋር ስለተፈጠረው ነገር እሷን ካጣው መኖር የማልችል ይመስለኝ ነበር፣ እሷን አጥቼ ህይወት የማይቀጥል ይመስለኝ ነበር፣ ካለ እሷ ሴት አትታየኝም ነበር፣ እሷ ከተለችየችኝ በኋላ ብዙ እሷን ለመርሳት ተቸግሬ ብዙ ነገሮች ውስጥ ገብቻለሁ እያሉ የነበረንን ፍቅርና የነበረንን ትዝታ በጣም እያብራራን በጣም ስሜታዊ ሆነን ልክ ለጓደኛችን እንደምናወራው ልክ ለቅርብ ሰዋችን እንደምናወራው ያንን ስሜት ለምናገባት ወይም ለምናገባው ወንድ መናገር እጅግ በጣም ስህተት ነው።
ለምን? እቺ ሴት ሚስትህ ናት፣ ይሄ ሰው ነገ ባልሽ ሊሆን የተዘጋጀ ወይም ባልሽ ነው። በምንም መንገድ አንቺ ምናልባት ዛሬ ላይ ያ ፍቅር ወጥቶልሻል፣ ያን ሰው ረስተሻል ከነመፈጠሩ። ምናልባት ቢመጣ ራሱ እንዴት ነው ይሄን ሰው የሎደው የቻልኩት ብለሽ የሚያስቁሽ ነገሮች ሊሆኑ ይችላሉ፣ ወይም የሚጸጽቱሽ ነገሮች ሊሆኑ ይችላሉ። ነገር ግን ግልጽ ነኝም ብለሽ አስበሽ ሊሆን ይችላል፣ በግልጽም መናገር አለብኝ ብለሽ አምነሽ ሊሆን ይችላል። ያ ግንኙነት የፈጠረብሽን ቁርሾና የፈጠረብሽን ቁስል ለዚህ ሰው መንገር ማለት ያ ሰው ሁሌ ምን እንዲያስብ ነው የምናደርገው? በሆነ አጋጣሚ ያን ሰው የምታገኝበት እድል፣ ያን ሰው የሚያገኝበት እድል ቢፈጠር ያን ሁሉ ፍቅር ሊረሳ አይችልም፣ ሊተው አይችልም፣ ሊዳፈን አይችልም። የሚመለስባቸው እድሎች ሊኖሩ ይችላሉ። ያን ሰው የሚያስብባቸው፣ ያን ሰው የምታስብባቸው ሁኔታዎች ሊፈጠሩ ይችላሉ እየተባለ ሁሌም አንቺን ባየሽ ስሙን ሳይቀር የሄዳችሁበትን ቦታ ምናምን መናገሩ ያን ቦታ ባየ ቁጥር፣ ያን ስም በሰማ ቁጥር፣ እነዛን አንቺ የነገርሽውን የህይወት ሂደቶች ባስታወሰ ቁጥር አንቺ ላይ ያለው እምነት ሁሌም እንዲደነግጥ እንዲቀናና እሷም ቢሆን ቅናት ውስጥና ድንጋጤ ውስጥ እንዲገባ የምናደርግበት ከባድ ስህተት ነው። ስለዚህ አንዳንድ ጥልቅ የሆኑ ነገሮች፣ ዲቴል የሆኑ ነገሮች እዚህ ጋር ለምናገባው ሰው ስላለፈው ህይወታችን ከመንገር በጣም መቆጠብ አለብን። ብንችል ያለፈው ህይወታችን ሊያሳፍረን፣ ሊያሸማቅቀን፣ በጣም ሊያሳዝነን የሚገባ ነገር ነው። አብሶ ደግሞ እንደ ሃይማኖት እንዳንድ ክርስቲያንም ሆንን ሙስሊም እንዳንድ ሃይማኖተኛ ሰዎች ስናይ አላህ ሰትሮልናል ወይም አምላክ ሰትሮልናል። ያንን እኛ ያሳለፍናቸውን በየትኛውም አጋጣሚ እኮ ግልጽ አድርገን ወይ እንደ ኖርማል አይተን አይደለም፣ በአደባባይ አይደለም ያንን ነገር ያደረግነው፣ ተደብቀን ተሽለክልከን ነው። ያንን ምስጢር ያንን ወንጀላችንን አላህ ደብቆልን፣ አላህ ሸሽጎልን ዛሬ ሌላ ህይወትን አመቻችቶልናል። ስለዚህ እነዚህ ታሪኮች እንዲህ ደረት ተነፍቶበት እሱን ሳጣ ልሞት ነበር፣ እሷን ሳጣ ልሰቀል ነበር እያልን የምናወራበት ጀብዱ አይደለም። ስህተቶች ናቸው። ዛሬ ልንጸጸትባቸው፣ ይቅርታ ልንጠይቅባቸው፣ ወደ አላህ ልንመለስባቸው፣ ካላህ ጋር በሚስጥር የሰተረልንን ነገር በሚስጥር ይቅርታ ጠይቀን ከእሱ ጋር የምንታረቅባቸው ታሪኮች ናቸው እንጂ ዛሬ በተሰጠን እድል ትላንትን እያሰብን የምንኖርባቸው ስላልሆነ መናገር ያለብን ነገር በጣም ቁጥብ፣ በጣም ውስንና መሰረታዊ ነገሮች ላይ ብቻ ያተኮሩ ንግግሮችን ማድረግ መቻል አለብን እንጂ በግልጽነት ስም ተነስቶ ስላለፈው ነገር ሁሉንም የባጡን የቆርጡን መዘባረቁ በጣም ትዳር ላይ ዛሬ ለሚኖረው ህይወታችን በጣም ከፍተኛ አደጋ የሚያመጣና በሂደቱ ትዳራችንን እምነታችንን የሚሸረሽር ነገር ነው የሚሆነው ማለት ነው። ሌላው ግልጽነት ራሱ ምንድን ነው? ብዙ ጊዜ እንደዚህ አይነት ነገሮችን እኛ አሁን ለመጣው ሰው ወይም ሌላ ህይወት ስንገባ ለትዳር አጋራችን የምንናገረው በግልጽነት ሰበብ ነው። ግልጽነት ራሱ ምንድን ነው የሚለውን ነገር ግን ማወቅ መቻል አለብን። ግልጽነት ማለት በትዳር ውስጥ አንቺ እሱ ላይ የምትጠይውን ነገር እንዲያስተካክል የምትፈልጊውን ነገር እሱ አንተም ደግሞ እሷ ላይ የምትጠላውን እንድታስተካክል የምትፈልገውን ነገር ትዳራችን ደስተኛ ለማድረግ ግንኙነታችን ሰላማዊ ለማድረግ አሁን ባለው ህይወታችሁ አሁን ባለው ግንኙነታችሁ በወደፊቱና በመጪው እንዲሁም በሁለታችሁ መሀል ባለፈው ነገር ላይ ቁጭ ብላችሁ በግልጽነት መወያየት መነጋገርን ያማከለ ግልጽነት ነው መሆን መቻል ያለበት እንጂ ግልጽነት ተብሎ ሌላ ምን ይሆናል? ለምሳሌ ስላለፈው ህይወት ዲቴል ነገረሽው አወቅሽና ዛሬ የድሮ ሰውዬ ደወለ ወይም የድሮዋ ሴትዮ ደወለች ወይ መንገድ ላይ ወይ ቢሮ አገኘሃት እና አንዳንድ ሰዎች ምን ያደርጋሉ? ልክ እንደ ግልጽነት ያዩትን አይገርምም? የድሮ ያቺ እኮ የነገርኩሽ ገርል ፍሬንዴ ደወለችልኝ፣ ያኮ የነገርኩ ቦይ ፍሬንዴ መንገድ ላይ ያገኘሁት ቢሮ መጣ፣ እንዴት አምሮበታል መሰለክ፣ እንዴት አምሮባታል መሰለሽ ምናምን ብለን ከግልጽነት አስመስለን ለባላችን እንናገራለን። በፍጹም ምቾት የሚሰጥ ነገር አይደለም። እዛ ጋር መናገሩ ምንድን ነው በእኛ ህይወት ውስጥ የሚያመጣው? ለእኛ ምንድን ነው የሚጨምረው ነገር? አንቺ ያን ሰው እስከተውሽው፣ ያን ሰው እስከረሳሽው፣ ከዛ ሰው ጋር ያለውን ታሪክ አሳፍሮሽ አሸማቆሽ፣ ይቅርታን አምላክሽንም ራስሽንም ጠይቀሽ ወደዚህ ህይወት ጠቅልላችሁ እስከገባችሁ ጊዜ ድረስ ልክ ዛሬ የሚመጣው ያለፈው ሰው ልክ እንደ ዛሬ እንደሚስተናገድ ማንኛውም ከስተመር እና መንገድ ላይ ታክሲ ውስጥ አብራችሁት እንደምትሄዱት ተራ ሰው ነው አይታችሁ ቤታችሁ መዋል እናንተ በእርግጥ ውስጥ ላይ የሚፈጠሩ ነገሮች ሊኖሩ ይችላሉ። ትዝታዎች፣ አንዳንድ ያለፉትን ነገሮች ማስታወስ ሊኖር ይችላል።
ግን ያ ነገር ራስኛ ስሜት ውስጥ ቢመጣ እኛን ቢፈታተነን ከሰዓታትና ከቀናቶች ማለፍ መቻል የለበትም። ያ ያለፈ ስተት ነው። አሁን ሌላ ህይወት ውስጥ ነው ያለሁት። ስለዚህ ሰው ማስብበት ሰዓት አይደለም። ለማሰብም የሚገባኝ ነገር አይደለም። በቃ የተጣለ ነገር ተጥሏል ኦሬዲ። የተፋነው ምግብ እኮ መልሰን አንበላውም አይደለ? የዛን ያህል ነው መሆን ያለበት። ለተው ነው ለረሳ ነው ላቋረጥ ነው ህይወት የተተፋ ምግብን ያህል ነው መተው መቻል ያለብን። ለምን ዛሬ ህይወት ስላለን ማለት ነው። ሌላው ቀርቶ እንኳን እንዳማረባት እንኳን እንዳማረበት ይቅርና ወይኔ እንዴት ተጎሳቆለች መሰለሽ፣ ወይኔ እንዴት ያሳዝናል መሰለ፣ በጣም ተጎሳቁላል፣ በጣም ተጎርቷል ብለን በእዝነት መልክ እንኳን ለዚህ ሰው መንገር፣ አሁንም ያ ሰው ከውስጥ ያልወጣም፣ አሁንም አረሳሁትም፣ አሁንም እያሰብኩት ነው፣ ቀኑ ሙሉ እሱን ስላየውኝ ስረበሽ ታስበው ስጨነቁ አልኩኝ ብሎ መልእክት እንደማስተላለፍ ነው። አስፈላጊ አይደለም፣ እንደ ግልጽነትም ሊታይ አይችልም። ስለዚህ ሌላ ትዳር ውስጥ ስንሆን የምንሰራቸው ሌላው ትልቁ ስህተት ያ ነው። ያን ያለፈው ሰው ሲደውልልን ወይ ስናገኘው መተን እዚህ ጋር ላለው ሰው እንናገራለን። ይህን ነገር ከማድረጋችን በፊት በመጀመሪያ ደረጃ ይህን ነገር መናገሬ በእኛ ህይወት ውስጥ ምን የሚጨምረው ነገር አለ? ምንስ የሚቀንሰው ነገር አለ አለመናገሬ? አንቺ ወደዛ መንገድ ድጋሚ ለመሄድ አላማ ውስጥ ከሌለሽ አላማ ውስጥ ከሌለ ድረስ ስለዚህ እዛ ጋር ነው ማለቅ መቻል ያለበት። ሌላው ደግሞ ግልጽነት ወይ ደግሞ ያለፈውን ህይወታችንን እንደው መናገር ያለብንን ነገር እንኳን ስንናገር ወይ አሁን ላይም በየቀኑ የሚያጋጥሙንን ከዚህም ያለፈውንም ሰው ብቻ ሳይሆን አንዳንዴ በግልጽነት ሰበብ ታክሲ ውስጥ እኮ የሆነ ልጅ ለከፈኝ፣ መንገድ ላይ እኮ የሆነ ሰው ሰደበኝ፣ የሆነ ሰው ወረወረብኝ፣ የሆነች ልጅ ጠቀሰችኝ ምናምን እያለን ለሚስታችን መተን የምናወራ ሰዎች አለን፣ እንደ ጀብዱ ማለት ነው። የምንነግራቸው ሰዎች ወይኔ በጣም በግልጽነት እያንዳንዱን ነገር ለመናገር ወደፊት የምንመጣላቸው ባሎቻችን ወይ ሚስቶቻችን ምን አይነት አመለካከት ነው ያላቸው? ምን አይነት ስነ ልቦና ነው ያላቸው? ምን አይነት አስተዳደግ ነው ያላቸው? እሱ እንደዚህ ይህንን ሚስጥሬን ይህንን ነገር ብነግረው ይሸከመዋል ወይ? እንደ ማንኛውም ሰው ሊቀበለኝ ይችላል ወይ? በመጀመሪያ ደረጃ ትዳር ውስጥ አብሮነት፣ ብልሃት፣ ትዳርን መጠበቅ ማለት የአጋራችንን ስነ ልቦናዊ ውቅር ማወቅ ማለት ነው። ሌላ ነገር አይደለም። አንዳንዴ እንዴ እሱ ዘመናዊ ሰው አይደል እንዴ የተማረ አይደል እንዴ ሁለት ዲግሪ ያለው ሰው ነው ፕሮፌሰር ነው ዶክተር ነው እንላለን። የስነ ልቦና ግንባታችን ይሄ ውስጣችን ላይ ያለው የማመን ደረጃ፣ ሰዎች ላይ መተማመን ደረጃ፣ ሰዎችን የመውደድ ደረጃ፣ ሰዎችን የምናይበት መንገድ፣ ለሰዎች ያለን ክብር በአስተዳደጋችን፣ ባመነበብነው ነገር እንዲሁም ደግሞ በተፈጥሯችንም ጭምር የመቅናት ያለመቅናት፣ በጣም ተጠራጣሪ የመሆን ያለመሆን ነገር በእነዚህ ነገሮች የሚገነባ ስብዕና ነው እኛ ውስጥ እንጂ ስለተማርን በጣም ፕሮፌሽናል ዶክተር ቢሆን በጣም ከፍተኛ ቀናተኛ ባል ሊሆን ይችላል። በጣም ተጠራጣሪ ሰው ሊሆን ይችላል። በጣም ሴቶችን የማያምን ለሰዎች በጣም ጥንቃቄ የሚያደርግ ብዙ ስነ ልቦናዊ ችግር ሊኖርበት ይችላል። ስለዚህ ስለተማረ ብቻ ሁሉም ነገር ፐርፌክት ነው፣ እያንዳንዱን ነገር ማሰብ መቻል አለበት፣ እያንዳንዱ ነገር ሊረዳኝ ይገባል፣ ልትረዳኝ ይገባል ብለን ማሰብ የለብን። ትምህርት ሌላ ፕሮፌሽናል ነው። ይሄ ትዳርና ስነ ልቦና ውስጣችን፣ አስተሳሰባችን፣ አመለካከታችን፣ ስብዕናችን ደግሞ ሌላ ራሱን የቻለ ነገር ነው። ቀደም እንዳልኳችሁ በተለያየ መንገድ እኛ ውስጥ የሚመጣ ነገር ነው። ለትዳር አጋራችን፣ ለሚስታችን፣ ለባላችን አንድን ነገር ከመናገር ስለ አንድ ነገር ንግግሩን ከማንሳት ከማወያየት፣ ምስጢራችንን ከመናገራችን በፊት ይሄ ሰው ምን አይነት ስነ ልቦናዊ ውቅር ነው ያለው? ይህን ነገር ሊሸከመው ይችላሉ? ይህን ነገር ሊረዳኝ ይችላሉ? ይህን ነገር እኔ በምፈልገው መንገድ ሊሰማኝ ይችላሉ ወይ ብለን ስለ ባለቤታችን ስለ ሚስታችን ማንነት ጠንቅቀን ማወቅ መቻል አለብን። ስለ ሚስትና ስለ ባሎቻቸው ጠንቅቀው የሚያውቁ ሰዎች ናቸው ትዳራቸውን የሚጠብቁት። ለምን? ያ ነገር የሚያስቀናው ከመሰላት፣ ቅናተኛ ከመሰላት፣ እያንዳንዱ እሱ ሊያስቀኑ የሚችሉትን ነገሮች፣ ቀዳዳዎች ጠቅላላ ትዘጋለች። እሷን ሊያስቀኗት የሚችሉትን ቀዳዶች ሁሉ ይዘጋል። ባህሪዋን አውቋል። ስነ ልቦናዋን አውቋል። የሚያስቆጣው የሚያጠራጥረው ነገር ከሆነ በፍጹም የሚያጠራጥረውና የሚያስቆጣውን ነገር አትሰራም፣ አይሰራም ማለት ነው። በግልጽነትም ውስጥ ጥንቃቄዎች አሉ። እነዛ ጥንቃቄዎች ምንድን ናቸው? የባላችንን ባክግራውንድ እና ስነ ልቦናዊ ማንነት አውቀን ነው መናገር ያለብንን ነገር ብቻ መናገር። ከዛ ውጪ እንደው እዚህ ትዳር ስገባ የድሮውን ነገር ሁሉ መታወቅ አለበት፣ ሁሉ ነገሬን እንደሆነ የግልጽ ነኝ አውቆ ነው የገባሁት ብለን በሞኝነት ወይ ባላዋቂነት እያንዳንዱ ስህተታችንን፣ ውድቀታችንን፣ ወንጀላችንን፣ የሰራነውን ሐራም የሰራነውን አላህ የደበቀልንን ነገር ሁሉ
እዚህ ጋር ያለው ሰው መጫን ማለት ለነገ ለተነጎዳ ለአመታት ለሚመጡ ግጭቶች ወይም ደግሞ አለመግባባቶች ራሳችንን ማዘጋጀት ነው። እንዲሁም ያ ሰው ተጠራጣሪ እንዲሆን እንዳያምነን እያንዳንዱ ነገር ባየቁጥር ቢሆንስ እያለ እንዲያስብ የምናደርግባቸው አፕሮቾች ስለሆኑ ቤተሰቦች በተቻለ መጠን ያለፈ ህይወት የሚባለው ነገር ሲጀመር ስህተት ነው፣ ወንጀል ነው፣ አስፈላጊ ያልሆነ ነገር ነው። ከሆነና ደግሞ በህይወት የማይሳሳት ሰው የለም። አብሶ በዚህ ዘመን ቅድም እንዳልኳችሁ ነጮቹ ዘመን አይነት ብሎ የጫኑብን ነገር ወጣቶቻችንን ብዙዎቹን እያጠቃ ያለ ነገር ነው። ብዙ ተቃቅፈው በየመንገዱ የምናያቸው ሴትና ወንዶች በእርግጠኝነት ሀላል ባልና ሚስቶች ናቸው ወይ ነገ የሚጋቡ ናቸው ብለን ማለት አንችልም። ስላለፈው ነገር አንደኛ ከማውራት መቆጠብ፣ ማሳወቅ ያለብን ነገር ካለ ደግሞ ማሳወቅ ያለብን ነጥቡን ብቻ ማሳወቅ፣ ከዛ ውጭ ውስጣችን ላይ የተዳፈነው ነገር እዛው አዳፍኖ ማስቀረትና ወደ ተውበትና ወደ ይቅርታ ፊታችንን ማዞሩ የተሻለ ነው። ከዛ ውጭ ግን እንደ ጀብድ ወይ እንደ ትልቅነት ባላችንም እናስፈራራበት ሚስታችንን እኔ እኮ እንዲህ ተወዳጅ ነበርኩኝ፣ እኔ እኮ ሴቶች እንዲህ ይሉልኝ ነበር፣ እኔ እኮ እንደዚህ እንደዚህ እያልን ምናወራውና እንደው ምንኮራበት ነገር አይደለም። በጣም አላህ ስለደበቀልን ነው እንጂ ከፍተኛ ወንጀል ነገር እሱን ፊት የምንቀርብበት ነገር ስለሆነ ሊወራ አይገባም። ሸፍነን ይዘን ከአምላካችን ጋር ይቅርታ ቤታችንን ደግሞ ፒስ ምንም እንደማናቅ ምንም እንዳላየን ምንም እንዳልተፈጠረ ህይወታችንን እንደ አዲስ መጀመሩ እንደ አዲስ አሁን ያለውን አብሮን ያለውን ሰው ቀለም አብሮ ያለውን ሰው ህይወት አብሮ ያለንን ሰው ጣዕም ለምደን ተላምደን ወደን ፈቅደን አብሮ መኖርና አብሮ መጓዝን ነው መጀመርና ማድረግ ያለብን እንጂ